ዘጠነኛው የኢትዮጵያ ብሔር ብሔረሰቦች ቀንና የኢፌድሪ ህገ መንግስት የጸደቀበት 20ኛው ዓመት ክብረ በዓል ዲሰምበር 13 ቀን 2014 ዓ.ም ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ አዳራሽ በመቶዎች የሚቆጠሩ ኢትዮጵያውያንና ትውልድ ኢትዮጵያውያን በተገኙበት በድምቀት ተከብሮ አምሽቷል። በሚኒስትር ማዕረግ የጠቅላይ ሚኒስትሩ የህግ አማካሪ ዶክተር ፋሲል ላሆምና በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ግርማ ብሩ የክብር እንግዳ በመሆን ከታዳሚዎች ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። በአገራዊ አንድነት መንፈስ ተደምሞ በተለያዩ ዝግጅቶች ተውቦ ያመሸውን ይህን ዝግጅት የሚያስቃኘን መሰናዶ ከአህዱ ስቱዲዮ ጋር በመተባበር ተቀናብሯል። እነሆ ክቡር ዶክተር ፋሲል ላሆም በሚኒስትር ማዕረግ የጠቅላይ ሚኒስትሩ የህግ ጉዳዮች አማካሪና የዕለቱ የክብር እንግዳ፣ ክቡር አምባሳደር ግርማ ብሩ በአሜሪካና ሜክሲኮ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ፣ ክቡራን ጥሪ ተደርጎላችሁ የተገኛችሁ የበዓሉ ታዳሚዎች፣ በቅድሚያ እንኳን ለ9ኛው የብሔር ብሔረሰቦች ቀን በሰላም አደረሰን እያልን ክቡር አምባሳደርና የዕለቱ እንግዳ ስታቸው እንዲህ ሲል ዋሽንግተንና በአካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ክቡር ዶክተር ፋሲል ናሆም በሚኒስትር ማዕረግ የጠቅላይ ሚኒስትር ልዩ የህግ ጉዳዮች አማካሪ፣ ከሁሉም አስቀድሞ ሁላችንንም ለ20ኛው የኢትዮጵያ ህገ መንግስት የማጽደቂያ ቀንና ለ9ኛው የብሔር ብሔረሰቦች ቀን ሁላችንንም እንኳን ደህና አደረሰን ለማለት ፈልጋለሁ። በዛሬው ዕለት ዶክተር ፋሲል ናሆም በመካከላችን በመገኘታቸው በጣም ከፍተኛ ደስታ ይሰማኛል። ብዙ ጊዜ ሳልወስድ ስለዚህ ስለ ህገ መንግስታችንና ይህ ህገ መንግስታችን ለኢትዮጵያ ሀገራችን ስላለው ትሩፋት ከሳቸው ከሙያ የተጨለፈ እውቀት እንዲሰጡን እጠይቃለሁ። ክቡር አምባሳደር ግርማ ብሩ፣ ውድ የኢትዮጵያ ልጆች እና የተከበራችሁ የኢትዮጵያ ወዳጆች፣ የዚህ ፓናል ታዳሚዎች ዛሬ በማዕከላችሁ ሲገኝ ከፍ ያለ ደስታ ይሰማኛል። ይህም ከገጠር ወደ ከተማ አንድ ሰው ሲሄድ ወንድሞችና እህቶች እናታችን እንዴት ነች ማለታቸው አይቀርም። እናታችን ኢትዮጵያ በጥሩ ሁኔታ ትገኛለች። ቅድም እንደተገለጸው ወቅቱ ከፍተኛ ትርጉም ያላቸው ተደራራቢ በዓላት የምናከብርበት ነው። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል እያከበርን እንገኛለን። ይህ በዓል ደግሞ የተንተራሰው በመነሻው በዓል ማለትም በሕገ መንግስታችን 20 ዓመት የትግበራ በዓል ላይ ነው። ስለዚህ ሁለት በዓላት በአንድነት የምናከብርበት ወቅት ሲሆን እነዚህ በዓላት አንድና አንድ ዓላማ ያላቸውና በጽኑ የተሳሰሩ ናቸው። ሂደቱ በአጠቃላይ ሲዳሰስ ዓላማው ሕዝቦች ለዘመናት ከወደቁበት እና ሲማቅቁ ከቆዩበት ከኖሩበት የድህነት ባርነት አዘቅት አውጥቶ የሚገባቸውን የክብር ቦታ ላይ ለማስቀመጥ ነው።
የክብር ቦታ ሲባልም በሁሉም መልክ በፖለቲካው በኢኮኖሚው በፍትሃዊና ማህበራዊ ኑሯቸው ሁሉ የተደላደለ እንዲሆን ለማድረግ የኢትዮጵያ ህዝቦች ከአምባገነናዊ ስርዓት ጋር ሲፋለሙ የታገሉላቸው ሶስቱ ዋና ዋና እሴቶች ሰላም፣ ዲሞክራሲና ልማት ነበሩ። ህገ መንግስቱ እነዚህ እሴቶችን በሚገባ ሊያንጸባርቅ በሚችል መልኩ ነው የተቀረጸው። የኢትዮጵያ ህዝቦች ለዘመናት በሰላም እጦት ሲሰቃዩ በመቆየታቸው ህገ መንግስቱ ሲቀረጽ እንደ ዓላማ ተደርጎ ከተወሰደው አንዱ ዘላቂ ሰላም ነበር። ሰላም ብቻ ሳይሆን ዘላቂ ሰላም sustainable peace። ከሰላም ይልቅ ትርምስ እጣፋንታቸው ሆኖ የቆየው ህዝብ ለዘመናት ያለፈበት ስርዓት ህዝቡን በእኩልነት እና በነጻነት ሊያስተናግድ ባለመቻሉ መሆኑን በመገንዘብ ሌላው መሰረታዊ ዓላማ አድርጎ የያዘው ዋስትና ያለው ዲሞክራሲ ነበር። ፈጣንና በየደረጃው ህዝቡን ተጠቃሚ የሚያደርግና ከደህንነት የሚያላቅቅ ልማት ከሌለ ደግሞ ዋስትና ያለው ዲሞክራሲ ሆነ ዘላቂ ሰላም ሊኖር ስለማይችል ፈጣን ልማት እንደ ዋና ሶስተኛ እሴት ተደርጎ ነው ህገ መንግስቱን የተቀረጸው። ዛሬ በታላቅ ህዝባዊ መነቃቃት የምናከብረው የህገ መንግስታችን 20 ዓመት የትግበራ ሂደት ላይ ሆነን ቆም ብለን ወደኋላም ወደፊትም ስንመለከት በግልጽ ነጥሮ የሚወጡ አንኳር ነገሮችን መገንዘብ እንችላለን። የህገ መንግስታችን የ20 ዓመት የትግበራ ጉዞ በምናሰላስልበት ጊዜ የኢትዮጵያ ህዝቦች የዛሬ 20 ዓመት የት ነበሩ? ከዛ በፊት በነበረው 20 ዓመት የት ነበሩ? ዛሬስ የት ነው ያሉት? የኢትዮጵያ ህዝቦች የዛሬ 20 ዓመት የት ይደርሳሉ ብሎ ስትራቴጂካዊ ጥያቄ መጠየቅ ብልህነት ነው። እርግጥ ነው 20 ዓመት ለአንድ ህገ መንግስታዊ ስርዓት ረጅም ጊዜ የሚባል አይደለም። በተለይ ከኢትዮጵያ የብዙ ሺህ አኩሪ የነጻነት ዘመናት አንጻር ሲታይ 20 ዓመት አጭር ጊዜ ነው። ሆኖም በእነዚህ 20 ዓመታት የታየው ህገ መንግስታዊ የህዝቦች ተነሳሽነት እኛን ብቻ ሳይሆን ዓለምን ያስደነቀ ነው። ይህ 20 ዓመት የወደፊቱ ሂደቱ አዝማሚያም አመላካች ነው። የዛሬ 20 ዓመት የኢትዮጵያ ህዝቦች በግንቦት 20 የኢህአዴግ አንጸባራቂ ድል አማካይነት ከእርስ በርስ ጦርነት እና ከአምባገነን አገዛዝ ተላቀው አዲስ ዲሞክራሲያዊና ልማታዊ ስርዓት ለመዘርጋት ሀብለው ህገ መንግስታዊ ጉዞ የተያያዙበት ጊዜ ነው። ከዛ በፊት በነበሩት ዘመናት ስርዓቶች ቢለዋወጡ ፊውዳሊዝሙም ሆነ
كومونيزم ليتوبيا حزبوش يتدلدل نورو يفقيدو عندم نغرا نبر يلكونس ليتوبيا حزبوش يترفاچو نغر بينو اسكفي يسباوي مبت رغتا نا مغوساقول يمولابت اقبتاما يكروكونچ منغد نا غزو نبر يتوبيا حزبوش 25 مليون بنبربت يا زياوي سرعات يمجرشا زمنن هنا ايتوبيا حزبوج 50 مليون يدرسوبت يقطعي سرعات زمن حزبو كمرابنا كمسدد ليلا يغنيو فايده النبر زاري ايتوبيا حزبو قطر ك90 مليون بلاي ባለበት ጊዜ የኢትዮጵያ ህዝቦች በታሪክ ከምን ጊዜም በበለጠ ሰላም የሰፈነባት ድህነት እየተቀረፈ በመሄድ ላይ ያለበት ዘርፈ ብዙ የግብርናና የኢንዱስትሪ የትምህርትና የጤና ሌላም ስራዎች በመንግስትና በህብረተሰቡ በገጠርና በከተማ እየተሰሩ የሚገኙበት ኢትዮጵያ መካከለኛው ገቢ ካላቸው ሀገሮች ተራ የምትቀላቀልበት ጊዜ እየደረሰ ባለበት ጊዜ ነው የምንገኘው። ዛሬ ኢትዮጵያ ከራሷ አልተርፋ ለአጎራባች ወንድም ህዝቦች በሰላሙም ሆነ በልማቱ አነቃቂ እና አጋር ሆና ትገኛለች። የቀጠናው የኢኮኖሚ ትስስርና ልማታዊ እድገትም ሆነ የሰላሙ እየተጠናከረ መምጣት ላይ ኢትዮጵያ እየተጫወተችው ያለ የጎላ ተሳትፎ አሁንም ዲሞክራሲያዊና ልማታዊ ህገ መንግስታዊ ስርዓቷን መሰረት ያደረገ መሆኑን ሊሰመርበት ይገባል። በቅርጽ ፌደራላዊ በይዘት ዲሞክራሲያዊ ሆነና ብሔረሰቦች ሃይማኖቶች ቋንቋዎች ጾታዎች በእኩልነት የሚያራምድ ህገ መንግስታዊ ስርዓት ለኢትዮጵያ አዲስ ክስተት ነው። ፌደራሊዝም ኢትዮጵያን ይበጣጥሳት እንደሆነ እንጂ ምንም ጥቅም የለውም ሲሉ የነበሩ ጉዳዩ እነሱ ካሰቡት በተገላቢጦሽ የኢትዮጵያ ህዝቦች ፌደራሊዝምን ዋና የስርዓቱ መግለጫ አድርጎ በመቀበልና ባስገኘላቸው ነጻነት በመርካት በሚገባ በስራ ላይ እያዋሉት ይገኛሉ። እርግጥ ነው ማንኛውም ህገ መንግስት ሊፈታቸው ካሰበ ችግሮችና ካለው ሪሶርስ መነሳቱ የግድ ነው። በተጓዳኝ ደግሞ የአገሮች ውጤታማ ተሞክሮ መነሻ ማድረግም የተለመደ ነው። የኢትዮጵያ ህገ መንግስታዊ ስርዓት በቀጠናው በአንጋፋነቱና በውጤታማነቱ መጠቀሱ ተገቢና የሚያኮራ ሆኖ ነው የምናገኘው። ኢትዮጵያ በብዙ እና በተለያዩ የብሔረሰቦች ባህሎች እና ቋንቋዎች የበለጸገች እና የተዋበች አገር ሆና ያለች ባለፈንባቸው ስርዓቶች ባህሎቿና ቋንቋዎቿ ተሸፋፍነውና ተደብቀው እንዲኖሩ ሲደረግ ቆይቷል። የራስን ባህል ማራመድ በራስ ቋንቋ መናገር ኢትዮጵያዊነትን የሚጎዳ
ጸያف ነገር ተደርጎም ሲቆጠር ቆይቷል። ብሔረሰቦቹ አንዱ ከሌላው በመበላለት የበላይና የበታች ስሜት እንዲይዙ ሲደረግ ቆይቷል። ሃይማኖቶቹንም ቢሆን መንግስታዊና መንግስታዊ ያልሆኑ በመባል ሲፈረጁ ቆይቷል። ሴቶች ሁለተኛ ደረጃ ዜጋ ሆነው ሲቆጠሩ ኖሯል። ህገ መንግስታዊ ስርዓታችን ይህንን ሁሉ ነው በጣጥሶ የጣለው። የመልካም አስተዳደር ስራዎች ውጤት የሚፈለገው ደረጃ እንዲደርስ በተለይ የመንግስት አገልግሎት አሰጣጥ ቀልጣፋ ውጤታማና ፍትሃዊ በማድረግ ረገድ የህብረተሰቡን ችግሮች የሚፈታ እንዲሆን ለማድረግ የህገ መንግስታዊ ባህል መዳበር ወሳኝ ነው የሚሆነው። እንዲሁም የኪራይ ሰብሳቢነት አመለካከትና ድርጊት ለመዋጋትና ስርዓቱን ለማጽዳት አሁንም ህገ መንግስታዊ አመለካከቱ ላይ ሰፊ ስራ መስራት ይኖርበታል። በሌላ በኩል ህገ መንግስታዊ ስርዓቱን ከቻሉ ሊገዱት ካልቻሉ ደግሞ ሊሸራርፉት ከሚፈልጉና ከሚጥሩት የስርዓቱ ጠላቶች ነቅቶ መጠበቅ ይጠይቃል። እንዳመጣጡ መጋፈጥም የግድ ይላል። ከዓለም አቀፍ ሽብርተኝነት እና ጽንፈኝነት ጋር በተያያዘ የሚፈጸም ወይም የሚሞከር ማንኛውም ጉዳይ ጊዜ ሳይሰጠው መክሸፍ ይኖርበታል። አንዳንድ መገናኛ ብዙሃን ይህንን እንደ መብት መገደብ አድርገው ሊያቀርቡት ይችሉ ይሆናል። ህገ መንግስታዊ ስርዓቱን የሚጎዳ የህግ ጥሰት ግን ስርዓቱ ችላ ሊለው አይችልም። ጉዳቱ ለህዝቡ በጣም አስከፊ ስለሚሆን የሚያገለግለው ህብረተሰብም በለውጥ ሂደት ላይ ያለ በመሆኑ የህብረተሰቡ የግልም ሆነ የጋራ መብቶችና ነጻነቶች ስፋታቸውና ጥልቀታቸው በየጊዜ እየጨመረ እንደሚሄድ ግንዛቤ ውስጥ በማስገባት ህገ መንግስታዊ ስርዓቱ መፍትሄ ሰጪ ሆኖ እንዲያገለግል የማያቋርጥ ስራ መሰራት ይኖርበታል። እንግዲህ በመጨረሻ 20 አመቱ ህገ መንግስታዊ ጉዟችን ጊዜው አጭር ቢሆንም የኢትዮጵያ ህዝቦች ህይወትን በመለወጥ ረገድ ከፍተኛ ትርጉም የሚሰጣቸው ስራዎች የተከናወኑበት መሆኑን ይህ ክስተትም የኢትዮጵያ ህዝቦች ወደፊት ጉዞ ብሩህ መሆኑን አመላካች እንደሆነ ልብ ማለት ይጠይቃል። አመሰግናለሁ። በፕሮግራማችን መሰረት ትንሽ ጊዜ መሰኛ ስለዚህ አስተያየት ካላችሁ ጥያቄን ካላችሁ ጥያቄ የእኛዚህ አሜሪካ የምንኖረው የራሳችን የአሜሪካን ህገ መንግስት ስናይ ህገ መንግስት በተለያየ ጊዜ ሲሻሻል አመንድመንት ይደረጋል። ከፈረስት አመንድመንት ሰከንድ አመንድመንት እየተባለ ከ30 ጊዜ በላይ የአሜሪካ ህገ መንግስት አመንድ እንደተደረገ እናያለን። እና ከቢሎ ኦፍ ራይትስ ቀጥሎ የተለያዩ ማሻሻያዎች ተደርጓል። እና የኢትዮጵያ ህገ መንግስት በአንዴ ተረቆ በኢትዮጵያ ህዝቦች ጸድቆ እስከዛሬ ስራ ላይ የዋለው ህገ መንግስት እንደ ምግባር የማሻሻል መንገድ አለው ወይ? ማሻሻያ ለማድረግ የሚያስብ ሁኔታ አለ ወይ? ኢህአዴግ ብዙ ጥሩ ነገር እየሰራ ነው ኢትዮጵያ።
ይሄን በሄርቴት ሰዎች የሚባለው ጉዳይ በጣም አስፈላጊ የኢትዮጵያ ብዙ ብሄር ወደ 83 ዝደረሙ ከዛም በላይ ብሄሮች ያሉበት ሀገር ነው ኢትዮጵያ። እና ይሄ ብሄር ብሄረሰቦች ብዙ ባህል ኢትዮጵያ ብሄሮች ያነቃቃና ብዙ ትልቅ ነገር የፈጠረ ነገር ነው። ግን ውጭ ሀገር ያሉ ኢትዮጵያኖች እንዲሁም ሀገር ውስጥ ያሉ ኢትዮጵያኖች በጣም በመጥፎ ሁኔታ በማየት ኢትዮጵያ ተገነጣጠች ማለት ወይ በማለት በጣም የተመቸ ሁኔታ ሆናቸዋል። የሚያደግ ምንም ይህንን ጉዳይ ለኢትዮጵያኖች ለም እንዲገባቸው በጽሁፍም ሆነ በንግግር እንዲሁም አድርጋችሁ ነው ተቀርቡት። ህገ መንግስትን ህገ መንግስት የሚያደርገው አንዱ ትልቁ ነገር የአሜሪካንን ትልቅ ነገር ያለው ቼክ ኤንድ ባላንስ የሚባል ነገር ስለሆነ ቼክ ኤንድ ባላንስ ባለስልጣኖች ከህግ በላይ ሆነው ሰውን እንዳይረግጡ የሚያደርግ ነገር አለ። ያንን ነገር የሚጠብቅ ቦዲ አለ፣ ፓርላማም አለ፣ በተለያዩ ነገሮች አለ። ይህ ኢትዮጵያ ውስጥ አለው። ባለስልጣኖች አንድ ነገር ቢያደርጉና ቢያጠፉ ያለ ነገር ትክክል አይደለም፣ ህጋችን ግን ጥሳቸዋል፣ ለዚህ ትቀጣላችሁ የሚል ነገር አለው። እንግዲህ ፌዴራል ስርዓት ያለን የፌዴራል ስርዓት ነው በኢትዮጵያ ያለው። ክልሎች አሉ። ክልሎችና ማዕከላዊ መንግስት እንዴት ነው? ፌዴራሎቹ የራሳቸው ህግ አላቸው። ያ የወጣው ህግ ከፌዴራል ህጉ ጋር እንዴት ነው የሚጣጣመው? ልዩነትስ ያላቸው ቦታ አለው? ያ ልዩነትስ ካለ እንዴት ነው ፌዴራል በፌደራሉ ህግ ያ ነገር የሚታየው? ችግሮች ካሉስ እንዴት ነው የሚወገዱ? አመሰግናለሁ። በጣም ነው የማመሰግነው። አንድ ስፒክ ኢን እንግሊሽ ማይ ማሪክሬትድ ሻሎ ዳዶት ሚና ኖት ኢትዮጵያ ለት ኤክስፕረስ ማይ ሎገንስ እንደረዳቸው ከጋላ አማንተሁ እስከወራን አለመሳለ my professional mathematician. I'm interested in economic and education primarily. My emphasis is that in economic and education. Within these 20 years, we have seen that the growth and development in education under the federalism, under Kirtland, what is the stage of development in education and economy? There are some children become stagnant. Why they become stagnant? Is it the absence of check and balance, or because of nepotism or corruption? Could you hide that from this? Thank you. Ahun bedaguni menaga mukhalamandino. Ahun iha le Ethiopian karaha biasa. Iyan tenu sohiwala. እነዚህ አሁን ተቋሚን የሚሉት አሁን የኢትዮጵያ ህዝብ ተርቧል ከማለት ወደኋላ። ስለዚህ ትልቁ ነገር የመረጃ ጉዳይ ነው። ምክንያቱም እዚህ ትንሽ ሰዎች የተሰበሰበው ቢነገር እንደገና ብዙ ውጭ ያለው የሚሰማም መረጃ መኖር ያስፈልጋል። ምክንያቱም ኢትዮጵያ ውስጥ ጥሩ ነገር ሲደረግ እንኳን የራሱ ለኢትዮጵያ የሚኖር አይደለም የውጭ ሰውም ደስ ይለዋል። እና ይህን በሚመለከት አሁንም ቢሆን የተሰጡ አስተያየቶች እና የቀረቡ ጥያቄዎች በሳል እንደሆኑ እና ምን ያህል የሀገር መውደድ ስሜት እንዳለ እና የተሻለ ውጤት ለማግኘት ምን ያህል ፍላጎት እንዳለ የሚያሳዩ መሆናቸው ነው ለመገንዘብ የቻልኩት። እና በጣም ደስ የሚል ነው። እንዲሁ በጥቅሉ አንዳንድ ነገሮች ማንሳት የምፈልገው ዛሬ ኢትዮጵያ የት ነው ያለችው የሚለው ከራሳችን ታሪክ ብቻ በመነሳት ሳይሆን ከዓለም ሁኔታዎች በመነሳትም ጭምር ነው ማየት የሚገባል።
በእውነቱ አንገታችን ቀና አድርገን መሄድ የምንችልበት ጊዜ ነው ያለው ዛሬ። ከኢኮኖሚው አንጻር፣ ከሰላሙ አንጻር፣ ከደህንነቱ አንጻር በዓለም ላይ የሚታዩ ችግሮችና እኛ ያለንበት ሁኔታ የተለየ እንደሆነ ነው ማየት የሚቻለው በዚህ በአጭር ጊዜ ውስጥ። ለምሳሌ አረቦቹን ያየን እንደሆነ የግብፁ፣ የሊቢያው፣ የሲሪያው፣ የኢራቁ ወዘተረፈ የት ነው ያሉት ዛሬ? ከሰላሙ አንጻር የት ነው ያሉት? ከኢኮኖሚው አንጻር የት ነው ያሉት? እነዚህ እኮ ትላልቅ አገሮች ናቸው። ግብጽ የዛሬ 150 ዓመት አካባቢ ኢትዮጵያን በቅኝ ግዛት ለመያዝ የሞከረ አገር ነው። ይሄ ብቻ ሳይሆን ይሄ ያለቀለት የዓለም ሕዝብ የሚያውቀው ያለቀለት ነገር እንደነበረ ነው። ዛሬ 150 ዓመት ግብጽ ኢትዮጵያን መያዝ ከቶ ራሷ ቅኝ ግዛት ሆነች። ኢትዮጵያ ነጻነቷን አስደፍራ በማታስተውቅበት ጊዜ እና ሁኔታ ላይ ያለችው እና ከዚህ አንጻር በመናይበት ጊዜ ከዚህ አንጻር በመናይበት ሁኔታውን ሁሉ እየተላወጠ ባለበት የ ከ2008 እንደ አውሮፓ አቆጣጠር ከ2008 ጀምሮ የዓለም ኢኮኖሚ የት ደረጃ እንደደረሰ ያሽቆለቆለ እንደሄደ ስናይ ቆይተናል። እኛ ደግሞ ላለፉት 10 ዓመታት በእያንዳንዱ ዓመት ከ10 በመቶ በላይ ስናስመዘግብ ቆይተናል። ከዛ በፊት ኢህአዴግ ስልጣን ላይ እንደወጣ የ5 በመቶ እድገት ስናሳይ ቆይተን ስናስመዘግብ ቆይተን ባለፉት 10 ዓመታት ግን በተከታታይ ከፍተኛ የሆነ ውጤት እያስመዘገብን የምንገኝበት ሁኔታ። ሰላሙን በተመለከተ እኛ በጣም አስቸጋሪ በሆነ አካባቢ ላይ ነን ያለነው። የሶማሊያው ትርምስ ባንድ በኩል፣ የሱዳኑ ትርምስ በሌላ በኩል፣ በኤርትራ በኩል የመጣው ችግር እንደተጠበቀ ሆኖ አሁን ደግሞ በኬንያ የሚታየው ውስብስብ የሆነ ችግር ያ ሁሉ እያለ ነው የኢትዮጵያ ህዝቦች እንደ ዛሬ ሰላም አግኝቶ አያውቁም ማለት ምንችለው። ይሄ እንዲሁ የፖለቲካ አነጋገር አይደለም። በተጨባጭ ከታሪክ ብንነሳ የዘመነ መሳፍንቱ ጊዜ፣ የአጼ ቴዎድሮስ ጊዜ፣ የአጼ ዮሐንስ ጊዜ፣ የአጼ ምኒልክ ጊዜ ወዘተረፈ ያለን መጣን ይችላል። በደርግ ዘመን ደግሞ ወደ እርስ በርስ ጦርነት የተገባበት ከ17 ያላነሱ ኃይሎች ተፋላሚ የነበሩበት እና መሳሪያ ተይዞ ሲወጣ ሰላማዊ ሰው ሁሉ ይጎዳል። ዛሬ ከዚህ ሁሉ ነፃ የሆነበት አገር ውስጥ ነው ያለነው። ኢኮኖሚያችንን በተመለከተ
አምባሳደር ግርማ ኢኮኖሚስቱም ስለሆኑ ከኔ በተሻለ ብዙ ነገሮች ሊገልጹት ይችላሉ። ዛሬ የኢትዮጵያ ሰላም የኢትዮጵያ ልማት በከፍተኛ ደረጃ እየተሰራበት ያለበት ዘመን ነው። የኢትዮጵያ ሰላምና ልማት ለማስቀጠል ጎረቤት አገሮቻችንም አብሮ እንዲራመዱ ማድረግ ያስፈልጋል በሚል የኢኮኖሚክ ኢንተግሬሽን ጉዳይ በሰፊው የተያዘው ጉዳይ ነው። በሱዳን ጉዳይ ዛሬ ያገባናል። በደቡብ ሱዳን ጉዳይ ያገባናል። በኬንያ ጉዳይ ያገባናል። በሶማሊያ ጉዳይ ያገባናል። መስዋዕትነቱን እየከፈል ወታደር ምንልክበት ሁኔታም አለ። ለምን? እነሱ ሰላም ካላገኙ፣ እነሱ ወደ ልማት ካላመሩ የኛን ልማትና ሰላም ላይ አሉታዊ የሆነ ተጽዕኖ ሊፈጥሩብን ይችላሉ በሚል እነሱም አብሮ እንዲለሙ ነው የምንፈልገው። እነሱ ሰላም እንዲያገኙ ነው የምንፈልገው። ይህንን ለማድረግ ደግሞ ሰፋፊ ስራዎች እየሰራ ነው። የባቡር ሀዲድ ስራ የወሰድን እንደሆነ ኢትዮጵያን የሚያገናኝ ሰሜን ደቡብ ምዕራብ ምስራቅ የሚያገናኝ ብቻ ሳይሆን ከዛ አልፎ ደግሞ ሌሎች አገሮችን እኛ አካባቢ ያሉ አገሮችን የሚያገናኝ እንዲሆን ነው የምንፈልገው። የያዝናቸው የኃይል የማመንጨት ስራዎች ካንግረስ 2000 አካባቢ ሜጋዋት እየተጠቀምን አሁን የምናስበው እኮ ወደ 10000 ነው። ይሄ ደግሞ በተወሰነ ጊዜ ነው እንጂ ከዛ በላይ ምን ይሄዳል። ኢትዮጵያ ውስጥ ለጊዜው ነዳጅ አላገኘንም፣ ግን የወንዞቻችንን በመገደብ ሌሎች በነዳጅ የሚጠቀሙትን ያህል መጠቀም እንችላለን። እና በከፍተኛ ደረጃ የተለያዩ ስራዎች እየተሰሩ ናቸው። ለዚህ ነው ደግሞ አንገታችንን ቀና አድርገን መሄድ የምንችለው። አንዳንድ የተነሱ ነገሮች አሉ። የመጀመሪያው ጥያቄ የህገ መንግስት መሻሻል ጉዳይ ተነስተዋል። በአሜሪካ በተለያዩ ግዚያቶች የተለያዩ አሜንድመንትስ እየተባሉ የሚቀርቡ ማሻሻያዎች አሉ። አንዳንዶቹ አሜንድመንቶች ደግሞ ከተወሰነ ጊዜ በኋላ ደግሞ የተሰረዙበት ጊዜም አለ። ዋናው ነገር ምንድነው መሻሻል ያለበት? በምን ላይ ነው የምናሻሽለው? የትኛውን እናሻሽል ከሚል ነው መነሳት የሚኖርብን። አንዳንዶቹ አገሮች ህገ መንግስታቸውን በአጠቃላይ የሚለውጡበት ጊዜ አለ። ቅድም የኬንያ አነሳው። ኬንያ ዛሬ እንግዲህ ኬንያ ነጻ በወጣችበት ጊዜ ከእንግሊዞች ጋር በመተባበር ከቀኝ ገዢው ጋር በመተባበር የቀረበ ህገ መንግስት ነበረ። ያ ህገ መንግስት ፌደራላዊ ስርዓት ነበር የፈጠረው ለኬንያ። አላ በአመቱ በሁለት አመቱ ይሄ የሚሰራ አይደለም አሃዳዊ ስርዓት ነው መፍጠር ያለብን ብሎ ቀስ ብሎ ሌላ ህገ መንግስት ያንን ፌደራል ህገ መንግስት ትቶ አሃዳዊ ፌደራል አሃዳዊ ህገ መንግስት ፈጠሩ። ከብዙ ሂደት በኋላ የአህዳዊ ችግር ውስጥ ስለከተታቸው አሁን ፌደራላዊ አይሉትም ህገ መንግስታቸው፣ ግን ወደ ውስጥ ሲገባ ፌደራላዊ ነው። ግን ፌደራላዊ ማለት አይፈልጉም።
እነሱ የሚጠቀሙት ዲቮሉሽን የሚለው ቋንቋ ነው እና በዲቮሉሽን የተመሰረተ የነሱ ግዛቶቹ ፓርላማ አላቸው ያንዳንዱ እና በህዝብ የሚመረጥ አስተዳዳሪ አላቸው እና ከፌደራል ስርዓት ባልተለየ መልኩ ነው የሚሰሩት ያለ የኛን በጥሞና ካዩ በኋላ የራሳቸውንም ችግር ካመዛዘኑ በኋላ የገቡበት ጉዳይ ነው። እኛ ላይ ማሻሻል በሚባልበት ጊዜ ልክ ነው ህብረተሰቡ ካለው ፈጽሞ ተለውጦ ሌላ ደረጃ በሚደርስበት ጊዜ ህገ መንግስቱ ማሻሻል ይጠይቅ ይሆናል። በአሁኑ ጊዜ ምንድነው መሻሻል ያለበት ነው? በእኔ ግምት ከዚህ በፊት እኔ ስጠቀምበት የቆየሁት ቃል ባነሳ እንዲያውም ህገ መንግስታችን ገና አልተበላም። በልተን አልጨረስነው። በውስጡ ያሉ መብቶችና ነጻነቶች በሚገባ ስራ ላይ ገና ሙሉ በሙሉ ልናውላቸው አልቻልንም። እዛ ደረጃ አልደረስንም። የህገ መንግስቱን የማሻሻል ጉዳይ ሳይሆን ያለውን ህገ መንግስት በሚገባ ስራ ላይ ማዋሉ ከመብትና ነጻነት አንጻር የሚለው ነው የማየው። ምናልባት በተለይ እዚህ አካባቢ መሻሻል ይገባዋል የሚባል ነገር ካለ ቢያነሱና እንነጋገርበት ደስ ይለኛል። ይህ ህገ መንግስት የኢህአዴግ ህገ መንግስት ነው የሚሉ ሰዎች አሉ ሚል ተነስተዋል። ኢህአዴግ የውስጡ የራሱ ህገ ደንብ ይኖረዋል እንደማንኛውም ድርጅት እኔ በዚህ መልኩ ነው የምሰራ የሚለው የራሱ ውስጥ ደንብ ይኖረዋል ኢህአዴግ። ሌሎቹ ፖለቲካ ፓርቲዎችም የሆኑ ሌሎች የራሳቸው ውስጥ ደንብ ይኖራቸዋል። ይህ ህገ መንግስት የኢትዮጵያ ህጎች ህገ መንግስት ነው እና ከዛ በተለየ መልኩ ልናየው አንችልም። እንዴት የኢትዮጵያ ህዝቦች ህገ መንግስት ሆነ ለሚለው መጀመሪያ ህገ መንግስቱ ከአራት አመት በላይ ነው የፈጀው ሲረቀቅ። በጣም በጥንቃቄ የተረቀቀ ህገ መንግስት ነው። በሚረቀቅበት ጊዜ ህዝብ እንዲሳተፍበት በየቀበሌው የተለያዩ እሁዶች ህዝቡ በየቀበሌው ተሰብስቦ ውሳኔ የሰጠበት በዛው ውሳኔ ላይ ተመስርቶ የተቀረጸ ህገ መንግስት ነው እና የዚህ ፓርቲ የዛ ፓርቲ ህገ መንግስት ልንለው የምንችል አይደለም። አንድ ህዝብ ነው የኢትዮጵያ ህዝብና ለምን ህዝቦች ትላላችሁ የሚለው ጥሩ ጥያቄ ተነስተዋል። ልክ ነው። አንድ ቤተሰብ የተለያዩ ቋንቋዎች የተለያዩ ባህሎች ግን ያሉት ስለሆነ ከነበረው ጭቆና በመነሳት ደግሞ እኩልነትን ለማወጅ የተለያየ ቋንቋ ያለው የተለያየ ባህል ያለው መሆኑን ለማሳየት ነው ህዝቦች ብለን የምንናገረው እንጂ አንድ ቤተሰብ መሆኑ ልክ ነው። በዛ መልኩ ማየቱ ተገቢ ነው። ቼክን ባላንስ አለ ወይ በኢትዮጵያ የሚል ጥያቄ ተነስተዋል። አዎ፣ ቼክን ባላንስ በየሀገሩ ስርዓት ይለያያል አንዱ ከሌላው። ቼክን ባላንስ መጀመሪያ ህገ መንግስቱ የፌደራል መንግስት ስልጣን እና ተግባር ይሄ ነው ብሎ አስቀምጦታል። ከዛ ውጪ ደግሞ የክልል መንግስት ስልጣን እና ተግባር ይሄ ነው ብሎ ደግሞ አስቀምጦታል። ስለዚህ ፌደራል መንግስቱ ወደ ክልል መንግስት ስልጣን፣ የክልል መንግስት ደግሞ ወደ ፌደራል መንግስት ስልጣን የሚገባበት ሁኔታ የለም። ሁለቱ ሊስማሙ በማይችሉበት ጊዜ ደግሞ ህገ መንግስቱ እንዴት ይተረጎማል የሚለው
አሰራር አለ እና ስለዚህ ህገ መንግስቱ መተርጎም ካስፈለገ ይቺ ስልጣን የማን ነች የዚህ ነው የዛ ነው የሚለው እሱ የሚጋበት ሁኔታ አለ በየመንግስቱ ደግሞ ማለትም በፌደራል መንግስቱም ሆነ በክልል መንግስት ማከል ደግሞ በክልል መንግስት ደግሞ እንደዚሁ የስራ አስፈጻሚው ስልጣንና ተግባር ይሄ ነው የህግ አውጪው ስልጣንና ተግባር ይሄ ነው የፍርድ ቤቱ ስልጣንና ተግባር ይሄ ነው ብሎ ደግሞ በዝርዝር የተቀመጠበት ሁኔታ ነው ያለው ይሄ በመሆኑ በኢትዮጵያ ቼክ ኤንድ ባላንስ አለ በተለይ በፍርድ ቤት አካባቢ ቀደም ሲል ሲነሱ የነበሩ ነፃ የሆነ ፍርድ ቤት አይኖርም የሚለው ዛሬ በጣም እየተለወጠ ነው። ዛሬ ከአስፈጻሚው አካልም ሆነ ከህግ አውጪው አካል ትዕዛዝ የሚቀበልበት ሁኔታ የለም። ዳኛው እንደመሰለው ህጉን ሲተረጉም ነው የሚሆነው። ከዚህ ጋር የተያዘው የህጎች ሃይራርኪ ኦፍ ሎስ ወደ ዝርዝር ጉዳይ ለመግባት አልፈልግም ከጊዜው አንፃር ግን ህገ መንግስቱ የህጎች ሁሉ በላይ ነው ህገ መንግስቱን የሚጻረር ማንኛውም አዋጅ ተፈጻሚነት አይኖረውም ይሄን ደግሞ ሲሰራበት ቆይቷል ይሄ አዋጅ በስህተት ነው የወጣው ስለዚህ መሻሻል አለበት ተብሎ የተሻሻሉ አዋጆች አሉ ህገ መንግስቱን ስለሚጻረሩ ከአዋጆች በታች ደግሞ ደንቦች አሉ ደንቦቹም አዋጁን የሚጻረሩ ከሆነ ወይም ህገ መንግስቱን የሚጻረሩ ከሆነ ደግሞ እንደዚሁ ስራ ላይ አይውሉ መመሪያዎች አሉ ከዛ በታች የሚወርዱ እነሱንም እንደዚሁ የበላያቸውን የሚጻረሩ ከሆነ ስራ ላይ ሊውሉ አይችሉም ስለዚህ በዚህ መልክ ነው የሚሰራው የኢህአዴግ ህገ መንግስቱን አያከብርም የሚለው ሀሳብ ይነሳል የተባለው እውነት ነው። ኢህአዴግ ህገ መንግስቱን አያከብርም ብለው የሚሉት ማን ናቸው? ኢህአዴግ ህገ መንግስቱን አያከብርም ብለው የሚሉት ኢህአዴግን የሚጻረሩ የፖለቲካ ድርጅቶች ናቸው። የኢትዮጵያ ህዝቦች አለ ህገ መንግስቱ የኢትዮጵያ ህዝቦች አለ እነሱ ኢህአዴግ ህገ መንግስቱን አይጠብቅም ብቻ ሳይሆን ብዙ ነገሮችን ይላሉ ስለ ኢህአዴግ። ስለዚህ ኢህአዴግ ራሱ አብሮ በማድረግ ሂደት የተሳተፈበትን ህገ መንግስት አያከብርም የሚለው ፖለቲካዊ ክስ ነው እንጂ ህገ መንግስቱን በትክክል ለማሳየት ህገ መንግስቱ በዚህ ቦታ ላይ ያለውን አንቀጽ መሰረት አድርጎ አላከብርም ብሏል የሚያሰኝ አይደለም። ስለዚህ እንደማናቸውም ተሳራሪ የፖለቲካ ድርጅቶች በሌሎች ጉዳዮች እንደሚነሱ ሁሉ ህገ መንግስቱን አላከበረም በሚሉት የሚያነሱት ነው። የህገ መንግስቱን ኢትዮጵያ ሊነጣጥላታል የሚል ስጋት ያላቸው አሉ። ስለዚህ እነዚህ አይነት ሰዎችን በምን መንገድ ማስረዳት ይቻላል? እኛ እዚህ ያለነው ሰዎች በተገነዘብ መልክ እንዲገነዘቡት ለምን አይደረግ እንደሚለው በመጀመሪያ ደረጃ አንዳንዶች ከቅንነት በመነጨ የሚሰጓል። በቅንነት በአጠቃላይ እኛ የተለያየ ቋንቋ ከተናገር ነው በተለያየ ባህላችንን ማክበር ከጀመር ክልላችን እያንዳንዳችን ማስተዳደር ስንጀምር የተነጣጠል የሚመስላቸው ሰዎች አሉ። ይሄ ካለማወቅ ሁኔታውን በትክክል ካለመገንዘብ የሚመጣ በቅንነት በዚህ አይነት በስጋት የሚያስቡ ሰዎች አሉ። ለእንደዚህ አይነቶቹ ሰዎች ሂደቱ ራሱ እያስተማራቸው ይመጣል። የዛሬ 20 ዓመት ይህን ነገር ሲሰጉር የነበረበት ሁኔታ ዛሬ የማያሰጋ መሆኑን ሲመለከቱት፣ የዛሬ 20 ዓመት እውነትን ተነጣጥለን የምንጠፋ ይመስላቸው የነበሩ ሰዎች የለም ለካ አንነጣጠልም እንዲያውም አብረን የበለጠ ልንኖር የምንችልበት ሁኔታ እየተፈጠረ የሚለው ራሱ ተግባር ጊዜው እያሰማራቸው መጥቷል። አንዳንዶች ግን ይህ አይነቱ ስርዓት ጨርሶ ከመሰረቱ የማይወዱት አሉ።
እኩልነት ይጎዳናል ብለው የሚያስቡ በነገሩ የኃይለት ሰዓት ሁሉንም ወደ ቤት ያስገባ እንጂ ማንም ከቤት ያስወጣል። ሁሉም እኩል አይደለም። ስለዚህ አንዳንዶች አንድረው ይህንን የሚጠሉት ይህ ሰዓት ተጠቃሚ አድርገን የሚሉ ግለሰቦች ህዝብ አይደለም። በዚህ የሚበደል አንዳች ህዝብ የለም። አንድም ህዝብ በዚህ ኢትዮጵያ እኩል በመሆኗ ከሌሎች ሳያንስ ቅር የሚሰኝ ካነሰብ ቅር የሚሰኝ ማንም የሚያሳንስ አለም እና ይህ ሰዓት ቅር የሚያሰኛቸው ካሉ በግለሰብ ደረጃ ጥቅም በዚህ በቀድሞ ሰዓት መቀጠል ጥቅም አገኝ ነበር እና ያን እንዳገኝ አልቻልኩም የሚሉ ሰዎች ብቻ ናቸው። እና ይህንን እንዴት ደግሞ ሰውን እንዲገነዘብ ማድረግ የሚቻለ የሚለው በመጀመሪያ በአገር ቤት ከልጅነት ነው ሰዎች መማር ያለባቸው። እዚህ ሀገር ስለ ህገ መንግስት ከልጅነት የምትማሩት ትምህርት ጀምሮ የሚታወቅ ልጆቻችሁ በዛ ነው። የህገ መንግስቱን ጥቅምና ይህ ህገ መንግስት ለኢትዮጵያ ህዝቦች የጋራ ጥቅምና ኢትዮጵያን አንድ ለማድረግ የመጣ እንጂ ኢትዮጵያ ለመነጣጠል እንዳልሆነ በማሳየት ነው። ስለዚህ እርግጠኛ ነኝ የዛሬ 20 ዓመት እድሜው ኖሮን ቁጭ ብለን ደግሞ ብንመለከት የበለጠ እንደዚህ አይነት በቅንነት ተነስተው የሚሰቡት ሰዎች ቁጥር የሚያንስበት ሁኔታ ይፈጠራል። እነዚያ አምረው ጥርሳንደቸውን መልሰው ተበሳልተው የሚያስቡ ሰዎች ያንን ቁጥራቸው ምንም ይመስለኝ እነሱ ምክንያቱም አይቀጥም በዛ አይነት እስከዛም ጠልተውም አይችሉም ይታመማልባቸው እስከዛ ይቀጥሉ። ኢትዮጵያን የሚጠቅም ኢትዮጵያን ወደፊት ይዞ የሚሄድ መሆኑን አብዛኛው ህዝብ ከተቀበለና አስታወቀው ይሄ ህገ መንግስት በነገራችን ላይ በኢትዮጵያ ውስጥ ከነበሩ ህገ መንግስቶች በሙሉ ረዥም ጊዜ ስራ ላይ የዋለ ህገ መንግስት ይሄኛው አሁን እኛ ስራ ላይ የዋለ ህገ መንግስት ነው። በ1931 የወጣው ህገ መንግስት እስከ 1955 24 ዓመት የቆየ ቢሆንም በመሀል ጣሊያን በመጣበት ጊዜ ሰስፔንድ ስለሆነ 19 ዓመት ብቻ ሊወጣ ነበር። ደመደግ ህገ መንግስትና በ1955 በወጣው መካከል የነበረው ጊዜ 19 ዓመት ነው። 20 ዓመት ነው የሚወጣው። ስለዚህ በእድሜው የኢትዮጵያ ህዝብ ባይፈቅድ ኢትዮጵያ ህዝብ ባይወደው ሊቀጥል የሚችል ሳይ ነበር ነበር። ኢትዮጵያ ከነበራት ህገ መንግስቶች በሙሉ 20 ዓመት በተከታታይ ስራ ላይ የዋለ ህገ መንግስት ይላል። ይሄ ህገ መንግስት ግን 20 ዓመት ፕላስ ሆነ። አንድ የዩኒቨርሲቲ ጥያቄ የተነሳው አንዱ ሌላው ክልል እንዲሄድ አንድ ቋንቋ እንዲያስተሳስረው ምን አድርጋችኋል የሚለው ነው። ጥሩ ጥያቄ ነው። ብዙ ጊዜ ለሰው ፊት ለፊት የሚመጣ እና የሚመስለው ነገር አንዱ ነው። ሰዎችን አንድ ያደርጋቸው ቋንቋ ብቻ አይደለም። ቋንቋ አንድ ያደርግ ኖሮ ሶማሊያ አንድ ትሆን ነበር። በውስጡ ጉራጌኛ የሚናገር የለም፣ ወላይትኛ የሚናገር የለም። ሶማሊያ ውስጥ ሁሉም አንድ ቋንቋ እንደውም ዋና ህዝቦችን አንድ የሚያደርግ ቋንቋ አይደለም፣ የጋራ ጥቅም ነው። ህዝቦችን አንድ የሚያደርግ መከባበር ነው። ህዝቦችን አንድ የሚያደርጋችን መተሳሰብ ነው። በኢትዮጵያ ውስጥ ይሄ ከተፈጠረ ምንም አይነት ነገር ቢመጣ የኢትዮጵያን ህዝብ አይበርክም። አሁን ባለፉት 20 ዓመታትም ያየነው ይህን ነው። ይህ ማለት ሰዎች የሚነጋገሩበት የጋራ የስራ ቋንቋ አይኖራቸውም ማለት አይደለም። በኢትዮጵያ ውስጥ አብዛኛው ክልልም ቢሆን የሚናገረው አማርኛ የስራ ቋንቋ፣ ሁለተኛ የፌዴራል መንግስት የስራ ቋንቋ አማርኛ ነው። ስለዚህ የሚያግባባን የሚያነጋግረን ቋንቋ አለን ማለት ነው። ጋምቤላ የስራ ቋንቋ አማርኛ ነው።
ቤንሻን ግሪሳ ቋንቋ አማርኛ ደቡብ ግሪሳ ቋንቋ አማርኛ የአማራ ክልል ግሪሳ ቋንቋ አማርኛ ስለዚህ የጋራ ቋንቋ የሌለን አገር ማሰብ የለብንም አንድ ሰው ከአንደኛው ክልል ወደ ሌላኛው ክልል ባለፉት 20 ዓመታት ተንቀሳቅሶ ከክልሉ ህዝብ ጋር መነጋገር ባይችል ኖሮ ህይወት እንዴት ይቀጥላል? አለን። ሌሎች ቋንቋዎች ደግሞ በፍላጎት የአንደኛውን ቋንቋ ሊያገሩ የማይችል አማራዎች ኦሮምኛ እንደ አስፈላጊነቱ እየተማሩ ይሄዳሉ። ኦሮሞዎች ሶማሊኛ እንደ አስፈላጊነቱ እየተማሩ ይሄዳሉ። ለኑሯቸው በማስፈላጊ ስለዚህ ቋንቋ አይደለም ለሰዎች አንድነት መሰረት ለምን ሃይማኖትም አይደለም አንድ ሃይማኖት ያለው አንድ ይሁን ይመስል እናስቆነ ሰጥም ሶማሌዎች አንድ ቋንቋ አለ ያላቸው አንድ ሃይማኖት ምን ማለት ዋናው እኩልነት መከባበር መተሳሰብ እና የጋራ ጥቅም እኔ በዚህኛው ቤት በጋራ ከነሱ ጋር ከኖር ተጠማደው ብሎ ማሰብ እገፋለሁ ወደ ውጪ እጣላለሁ ብሎ አለማሰብ ነው አንድነትን የሚያመጣ ስለዚህ ይህን ህዝብ ባይን የሚያደርገው ይሄ ነው ለማለት ነው ላስትሊ የፌዴራል እና የክልል ህገ መንግስቶች መካከል ቅድም ዶክተር አንስተውታል ማንኛውም የክልል ህገ መንግስት የፌደራል ህገ መንግስት ይሰራል። ምክንያቱም የፌደራል ህገ መንግስት ክልሎች ራሳቸው ናቸው ማናቸውም ህግ ከህገ መንግስቱ በታች ነው የሚሆነው አይሳተም ብለው እስካሁን ባለው ፕራክቲስ የማናቸውም ክልል ህግ ወይም ደግሞ የማናቸውም ክልል ህገ መንግስት የፌደራል ህገ መንግስት የሚጣረስ ከሱ ጋር የሚጣረስ ወይም ደግሞ የሚጋጭ የለም። በመጨረሻ ይሄ በኢትዮጵያ ህገ መንግስት ውስጥ የራስን እድል በራስ የመወሰን እስከ መገንጠል ድረስ የለው ቃል መግባቱ ስጋት አይፈጥርም ወይ? በኢትዮጵያ ውስጥ በህብረት አንድ ቤት ጃንጥላ ውስጥ የገቡት ሲያቆፉ ሳይመቻቸው ለመገንጠል ሲፈልጉ የራሳቸውን ስ እንደገና ደግሞ ሌላው የማይጎዱም ወይ ከሚል ስጋት ይሄ ያልተለመደ ሁኔታ የነበረ ስለሆነ በተለይ ደግሞ መናቆር ምናምን በነበረበት አገር ውስጥ የነበረ ስለሆነ እገሌ ሲገንጠል ብለን አይባት ውስጥ እናስብ ይሆናል። አለ የሰው አይኖር ውስጥ አለ እስቲ በማን እንፈራለ በኢትዮጵያ ውስጥ ይገነጠራል ብለን ይባል ሰው አይናገረውም እንጂ አለው ባሉ ተካፋሪ ነው ማንም ሰው በትሬ እኔ መጣው ወደ ደረሰን ብሏል። እነዚህ ሰዎች የማያስተውሉ ነገር ምንድን ነው? 30 ሚሊዮን የሚጠጋለስ ለራሱ የሚጠቅመውን ነገር ሳያውቅ ይቀራል ብለው ያስባል። ይህም ሰው የኦሮሞስ በኢትዮጵያ ውስጥ በብዛት አንድ ሶስተኛ ሆኖ ባለበት ይህ ለምንድን ነው የሚገነጥለው? ከተገነጠለስ ደግሞ ጥቅሙን ማሰብ አይችልም ወይ ብሎ ማሰብ ካለመቻል ይመጣ። ለራሱ ጥቅም ሲል ነው ከእኛ ጋር የሚኖረው ብሎ ካለማሰብ ነው። የኦሮሞ ህዝብ ከቀረው ህዝብ ጋር የሚኖረው ሌላው ህዝብ ለማስደሰት ሳይሆን ራሱ በዛ ቤተሰብ ውስጥ ደስተኛ ስለሆነ ብቻ ነው። በዛ ቤት ውስጥ ደስተኛ ባይሆን ያ ቃል ገባም አልገባም ይሄዳል። ስለዚህ ማሰብ ያለብን እዛ ቤት ውስጥ እሱን ለማስደሰት አንድን ብሔረሰብ ለማስደሰት የሚያስችል ሌላ ስራ መስራት ሳይሆን አጠቃላይ ሁላችንም የሚያስደስት ነገር እንስራ። አንድ ሊያገር ፍጃል የሚባለውን አይደለም ማስደሰት፣ ሁሉንም ትንሽ ቁጥር ያለውንም ህዝብ የማይጠረጠረውንም ማስደሰት ይሆናል። አንድ ጋር ይሄ በኢትዮጵያ ውስጥ እኔ ይመጣል ብዬ እቺን ያህል አልጠራጠርም።
እንኳንም ለዚህ ገመን ሰሬ ያኖርም ማለት ስለዚህ የቆየ የጥርጣሬና የስጋት ፍርሃት ነው እንጂ እንዲያል እንደሰጋን ያለብን በመጀመሪያ ህገ መንግስቱ የሚያስተምረውና የሚገልጸው አብሮ ስለመኖር እንጂ ስለመገልገል የመጀመሪያው ጉዳይ ይሄ መንግስት የሚሰራው አብሮ ስለመኖር ነው የሚያስተምረው ቀን ከሌት የሚገልጸው የለም አብሮ መኖር የማይቻልበት ሁኔታ በተፈጠረበት ጊዜ እባክ በጦርነት አታርገው ጦርነት ከዚህ በኋላ ይበቃናል የሚለውን መልእክት ለማስተላለፍ ይገባ እውነትም ደግሞ መዋጋት የለብንም መፍታትና መስጋት ያለብን አብረን ልንኖር የማንችልበት ሁኔታ የተፈጠረ ቀን ነው እንጂ የተገነጠለ አንድ አካል የመፍታት ያለብን መፍታት ያለብን ሌሎች የሚያስቆርፍ ነገር በውስጣችን ሲኖር ነው ያንን አይነት ቀን እንፍራው ያ ካለፈ በኋላ የተቀየመ ቅር የተሰየም ካለ በእንደዚህ አይነት መንገድ ስለተቀመጠበት ሳይሆን እንደዚህ ቀደሙ ጠመንጃ ያነሳና ብሎ መጣዋል ማለት ስለዚህ ያንን እናስቀር ይሄ ቃል አይደለም መፈራት ያለበት ኢዲሞክራሲያዊ መሆን ነው መፈራት ያለበት ሌሎችን መናናቅ ነው መፈራት ያለበት ሌሎችን ማንቋሸሽ ነው መፈራት ያለበት ሁለተኛ በጂኦግራፊ አቀማመጡ ወይም ደግሞ በቁጥር ብዛቱ ያለ እሱን ቶ ይላል የሚል ስጋት ሳይሆን ሁሉንም ማሰብ የሚያስፈልግ ሁሉም በኢትዮጵያ ውስጥ ያለውን ህዝብ ብሔር ብሔረሰቦች በደስታ የሚኖሩበት ቤት አድርጎ ነው ማሰብ ያላቸውና በጥሙ የተሳሰሩ ናቸው። ሂደቱ በአጠቃላይ ሲዳሰስ ዓላማው ህዝቦች ለዘመናት ከወደቁበት እና ሲማቅቁ ከቆዩበት ከኖሩበት የድህነት ባርነት አዘቅት አውጥቶ የሚገባቸውን የክብር ቦታ ላይ ለማስቀመጥ ነው። የክብር ቦታ ሲባልም በሁሉም መልክ በፖለቲካው በኢኮኖሚው በፍትሃዊና ማህበራዊ ኑሯቸው ሁሉ የተደላደለ እንዲሆን ለማድረግ የኢትዮጵያ ህዝቦች ከአምባገነናዊ ስርዓት ጋር ሲፋለሙ የታገሉላቸው ሶስቱ ዋና ዋና እሴቶች ሰላም፣ ዲሞክራሲና ልማት ነበሩ። ህገ መንግስቱ እነዚህ እሴቶችን በሚገባ
ሊያንጸባርቅ በሚችል መልኩ ነው የተቀረጸው። የኢትዮጵያ ህዝቦች ለዘመናት በሰላም እጦት ሲሰቃዩ በመቆየታቸው ህገ መንግስቱ ሲቀረጽ እንደ ዓላማ ተደርጎ ከተወሰደው አንዱ ዘላቂ ሰላም ነበር። ሰላም ብቻ ሳይሆን ዘላቂ ሰላም sustainable peace። ከሰላም ይልቅ ትርምስ እጣፋንታቸው ሆኖ የቆየው ህዝብ ለዘመናት ያለፈበት ስርዓት ህዝቡን በእኩልነት እና በነጻነት ሊያስተናግድ ባለመቻሉ መሆኑን በመገንዘብ ሌላው መሰረታዊ ዓላማ አድርጎ የያዘው ዋስትና ያለው ዴሞክራሲ ነበር። ፈጣንና በየደረጃው ህዝቡን ተጠቃሚ የሚያደርግና ከድህነት የሚያላቅቅ ልማት ከሌለ ደግሞ ዋስትና ያለው ዴሞክራሲ ሆነ ዘላቂ ሰላም ሊኖር ስለማይችል ፈጣን ልማትን እንደ ዋና ሶስተኛ እሴት ተደርጎ ነው ህገ መንግስቱን የተቀረጸው። ዛሬ በታላቅ ህዝባዊ መነቃቃት የምናከብረው የህገ መንግስታችን 20 ዓመት የትግበራ ሂደት ላይ ሆነን ቆም ብለን ወደኋላም ወደፊትም ስንመለከት በግልጽ ነጥሮ የሚወጡ አንኳር ነገሮችን መገንዘብ ፋሲልናሆም በሚኒስትር ማረግ የጠቅላይ ሚኒስትሩ የህግ ጉዳዮች አማካሪና የእለቱ የክብር እንግዳ ክቡር አምባሳደር ግርማ ብሩ በአሜሪካና ሜክሲኮ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ ክቡራን ጥሪ ተደርጎላችሁ የተገኛችሁ የበዓሉ ታዳሚዎች በቅድሚያ እንኳን ለ9ኛው የብሔር ብሔረሰቦች ቀን በሰላም አደረሰን እያልን ክቡር አምባሳደርና የእለቱ እንግዳ ስልጣቸው እንዲስል ዋሽንግተንና በአካባቢው የምትገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ክቡር ዶክተር ፋሲል ናሆም በሚኒስትር ማዕረግ የጠቅላይ ሚኒስትር ልዩ የህግ ጉዳዮች አማካሪ ከሁሉም አስቀድሞ ሁላችንንም ለ20ኛው የኢትዮጵያ ህገ መንግስት የማጽደቂያ ቀንና ለ9ኛው የብሔር ብሔረሰቦች ቀን ሁላችንንም እንኳን ደህና አደረሰን ለማለት ፈልጋለሁ። በዛሬው ዕለት ዶክተር ፋሲል ናሆም በመካከላችን በመገኘታቸው በጣም ከፍተኛ ደስታ ይሰማኛል። ብዙ ጊዜ ሳልወስድ ስለዚህ ስለ ህገ መንግስታችንና የህገ መንግስታችን ለኢትዮጵያ ሀገራችን ስላለው ትሩፋት ከሳቸው ከሙያ የተጨለፈ እውቀት እንዲሰጡ እንጠይቃለሁ። ክቡር አምባሳደር ሳቡ ከሳማቶ እንዴት ታይታ
ዘጠነኛው የኢትዮጵያ ብሔር ብሔረሰቦች ቀንና የኢፌድሪ ህገ መንግስት የጸደቀበት 20ኛው ዓመት ክብረ በዓል ዲሰምበር 13 ቀን 2014 ዓ.ም ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ አዳራሽ በመቶዎች የሚቆጠሩ ኢትዮጵያውያንና ትውልድ ኢትዮጵያውያን በተገኙበት በድምቀት ተከብሮ አምሽቷል። በሚኒስትር ማዕረግ የጠቅላይ ሚኒስትሩ የህግ አማካሪ ዶክተር ፋሲል ላሆምና በአሜሪካ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ግርማ ብሩ የክብር እንግዳ በመሆን ከታዳሚዎች ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። በአገራዊ አንድነት መንፈስ ተደምሞ በተለያዩ ዝግጅቶች ተውቦ ያመሸውን ይህን ዝግጅት የሚያስቃኘን መሰናዶ ከአህዱ ስቱዲዮ ጋር በመተባበር ተቀናብሯል። እነሆ ክቡር ዶክተር ግርማ ብሩ ውድ የኢትዮጵያ ልጆች እና የተከበራችሁ የኢትዮጵያ ወዳጆች፣ የዚህ ፓነል ታዳሚዎች፣ ዛሬ በማዕከላችሁ ስገኝ ከፍ ያለ ደስታ ይሰማኛል። ይህም ከገጠር ወደ ከተማ አንድ ሰው ሲሄድ ወንድሞችና እህቶች እናታችን እንዴት ነች ማለታቸው አይቀርም። እናታችን ኢትዮጵያ በጥሩ ሁኔታ ትገኛለች። ቅድም እንደተገለጸው ወቅቱ ከፍተኛ ትርጉም ያላቸው ተደራራቢ በዓላት የምናከብርበት ነው። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች በዓል እያከበርን እንገኛለን። ይህ በዓል ደግሞ የተንተራሰው በመነሻው በዓል ማለትም በሕገ መንግስታችን 20 ዓመት የትግበራ በዓል ላይ ነው። ስለዚህ ሁለት በዓላት